በአርሰስ ቴሌቪዥን ዓለም አቀፍ መገናኛ ብዙሃን በኢትዮጵያ ላይ የሚያቀርቧቸውን ዘገባዎች ፍትሐዊነትና ሚዛናዊነት በሚል ርዕስ የውይይት መድረክ ተዘጋጀ። ሁነቱን የተከታተሉት ባልደረቦቻችን መስፍን ፈለቀና አብነት ታምራት ተከታዩን ጥንቅር አዘጋጅተዋል። ተመልካቾቻችን እንግዲህ በዛሬው ዕለት አርተስ ቲቪ ያዘጋጀው በተለይ ደግሞ የምራባውያን ሚዲያዎች በኢትዮጵያ ላይ በተለያየ መንገድ እንግዲህ የሚፈጠሩ ጉዳዮችን በተዛባ መልኩ የሚዘግቡበት ነገር አለ። ይሄንን እንግዲህ ለማጥራት አርተስ ቲቪ ያዘጋጀው አንድ ዝግጅት አለ። አብነት መስፍን መጀመሪያም እንደገለጽከው በተለይ አርተስ ቲቪ የምራባውያን ሚዲያ በምስራቅ አፍሪካ የሚከሰቱ ነገሮች ላይ እንዲሁም ኢትዮጵያ ላይ ባሉ ጉዳዮች የሚዘግቡበት መንገድ እጅግ የተዛባ መሆኑ በተደጋጋሚ ሲገለጽ ቆይቷልና አሁንም አንተ እንዳነሳው የሀገር ውስጥ መገናኛ ብዙሃን እንደዚህ አይነት ዝግጅቶችን ማዘጋጀታቸው በተለይ ለተጽኖን ጫናውን ለመቀነስ ይረዳልና በመድረኩ ፓናሊስቶች ከነበሩ ሁለት ጸሐፊያን መካከል የጄፍ ፒርስ አንዱ ነው። ጄፍ ፒርስ ጋዜጠኛ ነው። በሬዲዮ በቴሌቪዥን ስራውን የጀመረ ነው። በተለይ ስለ ኢትዮጵያ ጉዳይ በርካታ ጽሁፎችን ይጽፋል፣ እንዲሁም መጻፍ ያለው ሰው ነው። ስለ ኢትዮጵያ በጎ ከሚጽፉ ሰዎች እውነታው ላይ ተመስርቶ በጎ ጎንም የሚያሳዩ ጋዜጠኞች አንዱ ነው። እውነት ነው። አናም አለች። በነገራችን ላይ ወደ አና እንመጣለን። ኤቢ በተለይ ደግሞ የጄፍ ፒርስን ስናነሳ በተለይ አሁን በህግ ማስከበር ዘመቻ ወቅት ተፈጠረ በተባለው በተለይ ማይካድራ ላይ የተፈጸመውን ጭፍጨፋ ልናነሳ እንችላለን። እዛ ላይ እንግዲህ ግልጽ መረጃዎችን በተለይ ለምዕራቡ የምዕራብ ሚዲያዎች በኤክስፖዝ ባደረጉበት መንገድ ሳይሆን ትክክለኛው ምንድን ነው የሚለውን ነገር በስፋት እንግዲህ የሰራ ጋዜጠኛና ጸሐፊ ነው። በቅርቡም በዚሁ በትግራይ ክልል በተከሰተው የጦርነት ሂደት ላይ ህጻናትን ከፊት ማሰለፋቸውን ትኩረት አድርጎ የዓለም አቀፉ መገናኛ ብዙሃን እንዲሁም የዓለም አቀፉ ማህበረሰብ ዝምታን መርጧል የሚሉ የተለያዩ ጽሁፎችን በመጻፍ ይታወቃል። እውነት ነው። እንግዲህ ሌላኛዋ ፓናሊስት ወይም ደግሞ ለመድረኩ ላይ የተገኙት በውይይት ማለት ነው አርቲስት ባዘጋጀው የውይይት መድረክ አና ፊትስ ጄራልድ ይባላሉ። ፕሮፌሰር ናቸው። እንግዲህ ሳይንስ ፒኤችዲ ኦር ሳይንስ በተለይ በጦር ሳይንስ ፒኤችዲያቸውን ወስደዋል። በተለይ ደግሞ በተባበሩት መንግስታት ድርጅትም በተለያዩ ቦታዎች ላይ አማካሪም ሆነው እየሰሩ ያሉ ናቸው። ስለዚህ እነኚህና የተለያዩ ጉዳዮች የተነሳበት መድረክ ነበር። በተለይ ደግሞ ስለመድረኩ ካነሳን በርካታ የመንግስት ኃላፊዎች፣ ባለድርሻ አካላት ተገኝተዋል። ከብሮድካስት የመጡ ሰዎች ነበሩ። ከውጭ ጉዳይ ሚኒስተር እነ አምባሳደር ዲና ሙፍቲ ጭምር የመጡበት ኢቨንት ነበር። እንግዲህ መድረኩ እንግዲህ በጣም ልዩ ትኩረት አድርጎ የተነሳባቸው በተለይ በምስራቅ አፍሪካ ላይ ያሉ ጉዳዮችን የምዕራባዊ መነጽራቸው እይታቸው ምንድን ነው የሚለውን እዛ ላይ ትኩረት ያደረገ ነው። የተዛባ ነው። በተለይ በኢትዮጵያ በኩል ያሉትን እውነታዎች ቶሎ ቶሎ ወደ ውጭ ሚዲያዎችም ሆነ ወደ ህዝብ ከማድረሱ አንጻር ክፍተት እንዳለና በተለይ በመገናኛ ብዙሃንን በስትራቴጂ ደግፎ ተቃውሞ ከማድረግ አንጻር ሰፊ ስራዎች መሰራት እንዳለባቸው ከህዳሴ ግድቡም ጋር ተያይዞ የተለያዩ መረጃዎች በግብጽና በሱዳን በኩል ሲነሱ ኢትዮጵያ የማስተባበሉ ስራ ላይ ትንሽ የዲፕሎማሲው ፕሮፓጋንዳው ላይ ደከም የማለት ነገር ይታያል። ለዚህም እውነታው ላይ ተመርኩዞ ሰፊ ስራ ሊሰራ ይገባል የሚሉ ነገሮች ተነስተዋል። አዎ፣ በተለይ ደግሞ ከባለድርሻ አካላትም ለእንግዶቹ ወይም ደግሞ ለፓናሊስቶቹ የተነሱ ሀሳቦች ነበሩ። በተለይ ደግሞ ኢትዮጵያ ላይ አሁን ያለችበት አስቸጋሪ ሁኔታ ውስጥ ነው የምትገኘው። ኢትዮጵያ ይታወቃል፣ ከዚህ በፊትም እንግዲህ የህዳሴ ግድብን ሁለተኛ ዙር ሙሌት ከመጠናቀቁ በፊት በጣም ብዙ ነገሮች ሲባሉ ነበረ። ከግብጽ ሚዲያዎች አንስቶ በተለይ ደግሞ እነ ቢቢሲ እነ ሲኤንኤን በተለይ ደግሞ የመንግስት የሆኑ የውጭ ሚዲያዎች ለራሳቸው በሚመች ለራሳቸው ኮርፖሬት በሚመች አይነት መልኩ ዘገባዎችን በማዛባት ወይም ደግሞ ወደ አንድ ሳይድ በመያዝ ለምንድን ነው እንደዚህ አይነት ዘገባዎች የሚሰሩት የሚል ጥያቄ ተነስቶ ነበረ ከመድረኩ። በእነሱ ምላሽ እንግዲህ በብዙ መልኩ የተነሱ ሀሳቦች አሉ፣ ሰፊ ናቸው። በእርግጥ በዚህ መድረክ ላይ ጠቅለል አድርጎ ለማንሳት ባይቻልም ወደ በኋላ ላይ አርቲስ ቲቪን በራሱ በፕሮግራም መልክ የሰራው ነገር ስለሆነ እሱ ወደፊት ይነሳል። ነገር ግን በነሱ በኩል በተለይ ደግሞ ጄፍ ፒርስ ጋዜጠኛም ስለሆነ ያነሳው ሀሳብ ነበረ። በተለይም ደግሞ ኢትዮጵያ ላይ አሁን ያለው መንግስት የማዳከም ሂደትና እንዲሁም ደግሞ ተቋማቱን ራሳቸው ለራሳቸው በሚመች አይነት መልኩ ለኮርፖሬታቸው ለራሳቸው ተቋሞች እና ለራሳቸው መንግስት ጉዳይ ማስፈጸሚያነት እያዋሏቸው እንደሆኑ እነኝን እነ ቢቢሲ ሲኤንኤን እና ሌሎች ሚዲያዎችም በነገራችን ላይ ጥቂት ሚዲያዎች ናቸው ኢትዮጵያ ላይ ተጽዕኖ ላለመፍጠር ጥረት ያደረጉት ወይ ደግሞ ወጣ ገባ እያሉ
ዘገባዎችን እየሰሩ የሄዱት። ስለዚህ እነኚህና መሰል ጉዳዮች የተነሱበት መድረክ ነው ኤቢ። አው መድረኩ ቀደም ሲልም እንዳነሳ ነው በተለይ ጄፍ ፒርስ በጣም የታሪክ ጸሐፊ ነው ስለ ኢትዮጵያም የሙሶሊኒን ወረራስ መልክቶ ኢትዮጵያ ታሸንፋለች የሚልን ሐሳብ የሚያቀነቅን ጸሐፊ እንደመሆኑ በርካታ ሐሳቦችን ያነሳል። መድረኩ ላይ ትልቁ ጎልቶ የታየው ኢትዮጵያ በታሪኳ ብዙ ግጭቶች ብዙ ውጣውረዶችን ብታልፍም በመጨረሻ ግን ህዝቡ አንድ እስከሆነ ድረስ በተለይ ሀገረ መንግስት የመገንባት ስራ ላይ ተቋማትን የማጠናከር ስራ ላይ በሰፊው እስከተሰራ ድረስ ኢትዮጵያ አሁንም እንደምታሸንፍ የሚል ሐሳቦች በጣም በጉልህ ተንጸባርቀዋል ማለት ነው። አዎ በተለይም ደግሞ ከአድዋ ጦርነት ጀምሮ እንግዲህ ጄፍ ፒርስ የጻፈው መጽሐፍ አለ። ይሄ በተለይ በስፋት ነበር ሲነሳ የነበረው በመድረኩ ላይ እና በዚህ ላይ ምንድነው ኢትዮጵያውያን በተደጋጋሚ የተለያዩ ስብስብ ችግሮች ይደርስባቸዋል ይገጥማቸዋል። ነገር ግን በጋራ አንድነታቸውን በማጠናከር ሊያልፉት እንደሚችሉና እንዲሁም ደግሞ በተለያየ መንገድ የሚወጡ መረጃዎችን ሚዛናዊ ያልሆኑ መረጃዎችን በተለይ ደግሞ ከቲፒኤልኤፍ ከአሸባሪው ተብሎ በተፈረጀው ከህዋት ጋር በተያያዘ እንግዲህ የተነሳ ሐሳብ ነበር። በተለይ የዌስተርን የምዕራባውያኑ ሚዲያዎች የተወካዮች ምክር ቤት አሸባሪ ብሎ የፈረጀውን አካል ልክ በህጋዊ መንገድ እንደሚንቀሳቀስ አድርገው የተለያየ ስም እየሰጡ ከነሱ ጋር የሚያገኙትን መረጃዎች ትክክለኛ ብለው ነገር ግን ከመንግስት ሳይድ ያለውን መረጃ ሳይወስዱ የተዛቡ መረጃዎችን የሚያስተላልፉበት ሁኔታ እንዳለና ይህንን ደግሞ ለማጋለጥም በተቋም ደረጃ መንግስትም ሆነ በሀገር ውስጥ ያሉ ሚዲያዎች በመቀናጀትና በመጠናከር በተቋም ደረጃ ተቀናጅተው እውነታውን ለምዕራባውያኑም ሆነ ለኢንተርናሽናል ኮሚኒቲ ማጋለጥ እንዳለባቸው ነው የተነሳው። አጠቃላይ እንግዲህ አርቲስት ቲቪም ያው እንደሚታወቀው አፍሪካን ድምጽ የመሆን ራዕይን ይዞ አንግቦ የተነሳ ሚዲያ እንደመሆኑ እንዲህ አይነት መድረኮችን የማዘጋጀቱ ነገር የግድ የሚለው የቤት ስራው እንደመሆኑ ጀምሮታል ስራውን። በተለይ ሌሎች ሚዲያዎችም ይህን ተከትሎ ቀደም ብሎ የሚጀምሩ አሉ። በሚዲያው በኩል በተለይ በጣም ከመድረኩ ተነስቶ ነበር አንድ ጥያቄ ሚዲያዎችና እንደዚህ በጽሁፍ በጥናት መልኩ ይሄ ችግር ሊፈታ ይችላል ወይ? የሚዲያው ተጽዕኖ ችግሩን ሊፈታ ይችላል ወይ የሚል ጥያቄ ተነስቶ ነበር። አንድ ግን በመድረኩ ላይ መልስ ሲሰጡ ሚዲያ ትልቁ መሳሪያ ነው፣ ሰላምን ለማምጣት ጦርነትንም ለመፍጠር ትልቁ መሳሪያ ነው። ስለዚህ መመከት የሚቻለው ሚዲያዎች ተጠናክረው ሲወጡና ያለውን እውነታ ለህዝብም ለዓለምም ማሳወቅ ሲችሉ የሚለው ሐሳብ በእጅጉ ተንጠንጥሏል። እውነት ነው። እንግዲህ በዚህ መድረክ ላይ እንግዲህ የሚያሳየው በተለይ ተጋባዥ እንግዶቹንና ባለድርሻ አካላቶችን ስናናገር ካገኘነው ሐሳብ አብነት እንግዲህ ምንድነው የተረዳነው ብለን ካነሳን እንደዚህ አይነት መድረኮች መስፋት እንዳለባቸውና በተጠናከረ መንገድ መረጃዎችን ለውጪም ሆነ ሀገር ውስጥም ላለው መረጃ ማድረስ እንዲቻል በስፋት እያንዳንዱ የሚዲያ ተቋም ትኩረት አድርጎ ከሚመለከታቸው አካላት ጋራ እንደዚህ አይነት መሰል አርቲስት ቲቪ እንዳዘጋጀው መሰል ውይይቶችን በማዘጋጀት እንግዲህ እውነታውን ለሌላው ዓለም ማሳየት ያስፈልጋል ነው እንግዲህ የሚያሳየው ይሄ ነው። ሌላው መረሳት የሌለበት አሁን እነ ጄፍ ፒርስ ብዙም በኢትዮጵያ ህዝብ በኩል በሚዲያውም ያን ያህል የታወቁ አይደሉም፣ ግን ከጀርባ ሆነው መልካም ነገሮችን ጥሩ ነገሮችን ስለ ኢትዮጵያ ሲጽፉ የቆዩ ናቸውና የተወሰኑ በጣት የሚቆጠሩ ናቸው በመድረኩም ሲጠቀስ ነበርና ይሄንን የመንግስትም እነዚህን ሰዎች በመጋበዝ የተለያዩ መረጃዎችንም በመስጠት ማበረታታት አለበት። ምክንያቱም ምዕራባዊ ሚዲያዎች አብዛኞቹ የሄዱት ወደ አንድ ወገንተኝነት ሚዛናዊ ወዳልሆነ ዘገባ ነውና እነዚህ አይነት ሰዎች ሲገኙ ደግሞ እነሱን ጋብዞ እዚህ ካሉት ሌሎች የሶሻል ሚዲያ ላይ የሚሰሩትን ሰዎች አሉ፣ ጋዜጠኞች፣ ከእነሱ ጋር አብሮ መስራት እንዳለበትም ማሳሰብ እንወዳለን በዚህ ወገጣ ነው። አዎ ተመልካቾቻችን፣ እንግዲህ የአርቲስት ቲቪ ያዘጋጀው በተለይ ደግሞ በሚዲያና በፍትሃዊ እና ሚዛናዊ በሆነ አዘጋገብ ላይ ውይይት ተካሂዷል። እንግዲህ አርቲስት ቲቪ በተለይ ደግሞ የዜና ክፍልም እዚሁ ተገኝቶ የተለያዩ ዘገባዎችን ሰርቷል። እነሱን እናደርሳችኋለን።